በውጣ ውረድ አልፋችሁ በተስፋ ብርሃን ውስጥ ተመላልሳችሁ አንገታችንን ቀና እንድናደርግ ላደረጋችሁን የአባይ ልጆችና የህዳሴው ጀግኖች እንኳን ደስ አላችሁ። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የታላቁ ህዳሴ ግድብ ዋንጫ በአዲስ አበባ ከተማ አስተዳደር የነበረውን የአንድ ዓመት ቆይታን ማጠናቀቁን ተከትሎ ያስተላለፉት መልእክት ነው። ምክትል ከንቲባዋ አክለውም በተለያዩ መርሃ ግብሮች የከተማዋ ነዋሪና ድርጅቶች ለታላቁ ህዳሴ ግድብ ሀብት ማሰባሰብ ላይ ላደረጉ ተሳትፎ አድናቆታቸውን ሰጥተዋል። ዛሬ በዚህ ቀን ከፊታችሁ ቆሜ ለማመስገን የቻልኩት እናንተ ውድ የሀገራችን ልጆች፣ በተለይም የአዲስ አበባ ነዋሪዎች፣ የመንግስት አመራሮች፣ የመንግስት ሰራተኞች የማመስገኛውን ቃል በወርቅ ቀለም ስለጻፋችሁ፣ ከስንዝር እስከ እርምጃ ሳትሰስቱ ለታላቅነታችን መገለጫ ለህዳሴው ግድባችን አሻራችሁን ማስቀመጥ በመቻላችሁ ነው። ከተማ አስተዳደሩ የህዳሴውን ግድብ ዋንጫን በተለያዩ ክፍለ ከተሞች በማዘዋወር ሌሎች መርሃ ግብሮችን በማዘጋጀት ሰፊ ህዝባዊ ንቅናቄን ፈጥሮ ከ2 ቢሊዮን ብር በላይ መሰብሰቡን አስታውቋል። ይህ ደግሞ ባለመድከም መስራትን፣ ጀምሮ መጨረስን፣ ጨርሶ ለመጀመር አዲስ ውጥን መያዝን አስተምሮናል ሲሉ ምክትል ከንቲባው አክለዋል። ህዳሴን ለመገንባት ሳናጠና አልጀመርንም፣ ሳንጨርስም አናቆምም። የብልጽግና ጉዟችን በህዳሴ ምዕራፍ ውስጥ የሚደምቅ የሀገራችንና የከተማችን ብርሃን ነው። የአዲስ አበባ ነዋሪዎች ይህ ሁሉ በሚገባ ገብቷቸዋል። ለዚህ ነው በ7 ወር ጊዜ ውስጥ 789 ሚሊዮን ብር እንሰበስባለን ብለን አቅደን ከ2 ቢሊዮን ብር በላይ መሰብሰብ የቻልነው። የአዲስ አበባ ከተማ አስተዳደር ይህን ስኬት ለማምጣት ከህዝቡ ጋር ተቀራርቦ በመስራቱና ህዝቡም ለመንግስት የሰጠው በጎ ምላሽ መሆኑን የከተማ አስተዳደሩ የህዳሴው ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ኃላፊ አቶ ምስክር ነጋሽ ያነሳሉ። ይህ ስኬት እጅግ በጣም አስደናቂ፣ አስገራሚ ስኬት ነው። ምንን ያመለክታል? ህዝባችን ትክክለኛ መሪ ካገኘ ለሁለንተናዊ መንገድ በሁለንተናዊ ሁኔታ በሚፈለገው መንገድ ድጋፉን ሊገልጽ የማይችል የማይሳሳ የማይቆጥብ መሆኑን ያስረዳን ነው። በየደረጃ ያለ አመራር ይህንን 2 ቢሊዮን ብር በ7 ወር ያህል ድጋፍ እንዲገኝ ሲደረግ የታላቁ የኢትዮጵያ ህዳሴ ግድብ የህዝብ ንቅናቄና ብሎም የሀብት አሰባሰብ ቁልፍ ተግባር አድርጎ በመያዙ ነው። ባለፉት 6 ወራት ብቻ 1 ቢሊዮን 21 ሚሊዮን ብር በላይ በግድቡ አካውንት ባንክ ለማሰባሰብ ተችሏል። ከዚህም የ6 ወር ድጋፍ ውስጥም የመዲናችን ነዋሪ ያደረገው ድጋፍ ከፍተኛ በመሆኑ በዚህ አጋጣሚ የከተማዋ ነዋሪዎችና አመራሩን ክብርት ወይዘሮ አዳነችን እንኳን ደስ አላችሁ ማለት እፈልጋለሁ። የአባይ ወንዝና የህዳሴው ግድብ ለኢትዮጵያውያን ወንዝና ግድብ ብቻ ሳይሆን መድመቂያና አርማ፣ አሻጋሪ ሀሳብ ነው ያሉት ምክትል ከንቲባዋ ይህን ሀብት ጥቅም ላይ ከመዋል የሚገታን የለም ብለዋል። 86% የሚሆነውን የማጀታችንን ውሃ አትጠጡ፣ አትመገቡ ማለት ግን ከኢፍታዊነትም ያለፈ ክብረ ነክ ነው። ይህንን ለመሸከም ደግሞ ኢትዮጵያውያን ትከሻው የለንም። አባቶቻችን ባዶ አደባባይ ያስተማሩን እውነት የክብርን ወሰን ማስጠበቅና ማስቀጠል ነው። ለውድ ጎረቤቶቻችን አሁንም ደግመን ደጋግመን የምንነግራቸው ለጋራ ተጠቃሚነት በጋራ አብረን እንስራ ነው። ከተማ አስተዳደሩ በህዝባዊ ተሳትፎና በሀብት ማሰባሰቡ ስራ አስተዋጽኦ ላደረጉ የእውቅናና የምስክር ወረቀት አበርክቷል። ቀጣይ ተመሳሳይ ተግባርን ለማከናወን ተረኛ የሆኑት የሐረሪ ክልልና የድሬዳዋ ከተማ አስተዳደር ዋንጫውን የተረከቡ ሲሆን የአዲስ አበባ ከተማ ነዋሪዎች ሀገርን መውደድ በተግባር መሆኑን አሳይተዋልና ቀጣይ ተረካቢዎችም ይህንኑ መልካም ስራ አጠናክረው እንደሚቀጥሉ እምነቴ ነው ሲሉ ወይዘሮ አዳነች መልእክትን አስተላልፈዋል። ዋንጫውን እየወሰዳችሁ ያላችሁ የሐረሪና የድሬ ልጆችም የአዲስ አበባን ተምሳሌትነት እንደምታስቀጥሉ በእናንተም ላይ እምነት አለን።